ሰላም እንደምን ቆይታችኋል? ይህ የእውቀት ገበታ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ለእናንተ የሚጠቅሙ እንዲሁም ደግሞ ተማሪዎች በሶሻል ሚዲያ ላይ ልክ እንደነዚህ ያሉ ቪዲዮዎችን የሚጠቀሙበት የዩቲዩብ ቻናል ነው። ይህን የምትመለከቱ ወላጆች ወይም ደግሞ ይህን የምትመለከቱ በግላችሁ ለምታጠኑ ተማሪዎች በጣም የተሰሩ ቪዲዮዎች ስላሉ ለእናንተ ጠቃሚ የሆነውን ቪዲዮ በመለየት ማየት መጠቀም ትችላላችሁ ማለት ነው። ዛሬ የማስረዳችሁ ወይም ደግሞ የምሰጣችሁ ነገር ቢኖር ምንድነው የስምንተኛ ክፍል ሂሳብ ትምህርት ምዕራፍ 3 ላይ የሚገኘውን እንዴት አድርጋችሁ የሊኒየር ኢኩዌሽን ግራፍ ወይም ደግሞ how to sketch the graph of the linear equation የሚል ሰብ ቶፒክ አለ ማለት ነው። እሱ እንዴት አድርጋችሁ ግራፍ መሳል እንዳለባችሁ አሁን አሳያችኋለሁ ማለት ነው። ይህንን ቪዲዮ የምትመለከቱ ሰዎች ማለት ነው ይህንን ቪዲዮ ሼር አድርጉት ለሁሉም ተማሪዎች እንዲደርሳቸው እንዲጠቀሙበት ማለት ነው። እንዲሁም ላይክ ብታረጉት ለሁሉም ሰው ይደርሳል። እንዲሁም ሰብስክራይብ ማድረጋችሁ እንዳትረሱ። ስለዚህ ቅድም እንደነገርኳችሁ ይህ የምትመለከቱት እዚህ ጋር የካርቴዥያን ኮኦርዲኔት ፕሌን ይባላል ወይም ደግሞ ኮኦርዲኔት ፕሌን ብለን የምንጠራው ይሄኛው ነው። አሁን የምንሰጣችሁን እንደነዚህ ያሉ ሊኒየር ኢኩዌሽኖች ናቸው። y is equal to 2x plus 1 እንደነዚህ ያሉት ሊኒየር ኢኩዌሽን ይባላሉ ወይም ደግሞ በአማርኛው መስመራዊ እኩልነት አረፍተ ነገር ብለን የምንጠራቸው ስድስተኛ ክፍል ይማሩታል ማለት ነው። ይሄን ደግሞ የምትመለከቱት 8ኛ ክፍል 7ኛ ክፍል 9 10 እስከ ከፍተኛ የትምህርት ደረጃ እስከምትደርሱ ድረስ እነዚህ ያሉ ኢኩዌሽኖች ስለሚኖሩ እናንተ በጥሞና እንድትከታተሉኝ በትህትና ጠይቃችኋለሁ። እሺ እዚህ ጋር ርዕሳችን ምንድነው? how to sketch the graph of the linear equation ነው የሚለው። ሊኒየር ኢኩዌሽን የሆኑትን እንዴት አድርገን እንደዚህ በግራፍ ላይ መሳል እንችላለን የሚለውን እያንዳንዱን በቅደም ተከተል አሳያችኋለሁ። ይሄን ካሳያችሁ በኋላ እናንተም በወረቀት ለተመሳሳይነት ያላችሁ ጥያቄዎች ብትሰሩ ይበልጥ ትለምዳላችሁ፣ ይበልጥ ይገባችኋል ማለት ነው። እሺ እዚህ ጋር የምትመለከቱት ይሄኛው ጥያቄው ነው። ስለዚህ ይሄኛውን ጥያቄ በዚህ ግራፍ ላይ እንስለዋለን ማለት ነው። ግን እነዚህ ይሄኛውን ግራፍ ከመሳላችን በፊት እዚህ ጋር የሚሞሉ ነገሮች አሉ። እነሱ ምንድነው የሚሞሉት? ወደዛ ከመሄድ በፊት እዚህ ጋር ማውራት የምንፈልገው ነገር አለ። ይሄኛው የምትመለከቱት አራት አቅጣጫዎች ወይም ደግሞ አራት ኳድራንቶች ነው ያሉት ማለት ነው። በአማርኛው አራት ሩቤዎች ነው ያሉት። ሩቤ ማለት የአንድ ነገር 1/4ኛው ማለት ነው። ስለዚህ ይሄኛው ሙሉ አንድ ነው። ለአራት እኩል ነው የሚከፈለው ማለት ነው። ስለዚህ ለአራት እኩል በሚከፈልበት ሰዓት ይሄኛውን y አክሲስ ይባላል ወይም ደግሞ በአማርኛ ቋሚ መስመር ብለን የምንጠራው። ይሄኛው ደግሞ x አክሲስ ይባላል ወይም ደግሞ አግዳሚ መስመር ተብሎ ይጠራል ማለት ነው። በአማርኛው ደግሞ ሸ ውቅርና ቀ ውቅር ነው ተብሎ የሚጠሩት ማለት ነው። ስድስተኛ ክፍል ላይ በስፋት ስላለ እሱን ማየት ትችላላችሁ። እሺ አሁን እዚህ አካባቢ ሁሉ ጊዜ የሚሰደሩ ወይም ደግሞ እዚህ አካባቢ የምናስቀምጣቸው ቁጥሮች ኦርደርድ ፔር የሆኑ ወይም ጥንድ ቁጥሮች ማለት ነው። ሁሉ ጊዜ እዚህ አካባቢ ፖዚቲቭ ነው የሚሆኑት ማለት ነው። በዚህ አጋጣሚ እዚህ አካባቢ የምናገኛቸው እዚህ አካባቢ የሚኖሩ ቁጥሮች ሁሉ ጊዜ ፖዚቲቭ ናቸው። ኤክስ አክሲስ የመጀመሪያው ኤክስ አክሲስ ነው። እዚህ አካባቢ የመጀመሪያው ቁጥር የምናገኘው ቁጥር ማለት ነው። ለምሳሌ ቁጥሩ a, b እንደዚህ ከሆነ እዚች ጋር በኤ ቦታ ተተክቶ የሚገባው ቁጥር ኤክስ አክሲስ ላይ የሚኖር ቁጥር ነው። እንደዚህ በኤክስ አክሲስ ላይ የሚኖር ቁጥር ነው። ለምሳሌ እዚህ አካባቢ ያሉ ቁጥሮች ቁጥር እንስጣቸውና እስኪ ምን እንደሚመስሉ እናያቸው። ለምሳሌ እዚህ አካባቢ ያለው 1 እንበለው፣ ይሄኛው 2 እንበለው፣ 3 4 እንላቸዋለን። እንዲህ ወደ ላይ ደግሞ ስንወጣ እዚች ጋር ያለችዋን 1 ፖዚቲቭ ስለሆነ ወደ ላይ ፖዚቲቭ ቁጥሮች ናቸው። እዚህ ጋር 2 3 4 5 እንለዋለን። ወረታች ግን በሚመጣበት ሰዓት ወረታች በምትሄዱበት ሰዓት ኔጌቲቭ ነው የሚሆነው። ማለትም ወረታች ስንሄድ ማለት ነው። ለምሳሌ እዚህ ጋር ኔጌቲቭ 1 ቢሆን እዚህ አካባቢ ኔጌቲቭ 2 ቢሆን እዚህ አካባቢ ኔጌቲቭ 3 ኔጌቲቭ 4 እንዲሁም እዚህ አካባቢ ኔጌቲቭ 5 ቁጥር እናስቀምጥላቸዋለን ማለት ነው። ይሄ ለእናንተ ይከብዳችኋል ብዬ እንትን አይደለም፣ ቀላል ነገር ነው። ቁጥር እንዴት እንደሚሰጥ በዛው ልንገራችሁ። እንደገና ደግሞ ይሄኛውን የኤክስ አክሲስ ወደዚህ በሚመጣበት ሰዓት ወደዚህ ያሉ ቁጥሮች ኔጌቲቭ ነው። ለምሳሌ እዚህ ጋር ኔጌቲቭ 1 ቢሆን እስከዚህ ድረስ ያለው ደግሞ ኔጌቲቭ 2 ቢሆን እስከዚህ ድረስ ያለው ኔጌቲቭ 3 እንዲሁም እዚህ አካባቢ ኔጌቲቭ 4
እዚች ጋር መተን -5 ብለን ቁጥር ብናስቀምጥ አሁን የሰጠኋቸው ቁጥሮች በሙሉ እያንዳንዳቸው ትርጉም አላቸው። የመጀመሪያው ይሄኛው ኳድራንት 1 ነው የሚባለው። ይሄ ሁሉ ጊዜ ስሙ ኳድራንት 1 ነው የምንለው። ኪው 1 ወይም ኳድራንት 1 ብለን እንጠራለን። ይሄ ደግሞ ኳድራንት 2 ተብሎ ይጠራል ወይም ደግሞ በመጻረ ቃሉ ኪው 2 ብለን እንጠራዋለን። እንደገና እዚህ አካባቢ ያለው እዚህ ጋር ያለው ደግሞ ኪው 3 ብለን እንጠራዋለን። እዚህ ጋር ደግሞ ኪው 4 ብለን እንጠራቸዋለን ማለት ነው። ስለዚህ ይሄ ቅድም እንደነገርኳችሁ ይሄኛውን ግራፍ በዚህ ላይ ከማስቀመጤ በፊት መጀመሪያ ሰዎች ወይም ደግሞ ተማሪዎች ማወቅ ያለባቸው ነገር ነው። ሁሉ ጊዜ ስለ ይሄኛው ካርቴሺያን ኮኦርዲኔት ፕሌን ላይ ተማሪዎች ግራ ይጋባሉ ወይም ብዙም ሳይረዱት ወደ ቀጣይ ክላስ ይገባሉ ማለት ነው፣ ወይም ያልፉታል ማለት ነው። ባጭሩ እዚህ አካባቢ የምናገኛቸው ቁጥሮች እዚህ አካባቢ ኳድራንት 1 ላይ ወይም ደግሞ ሩቤ 1 ላይ የሚገኙ ቁጥሮች ሁሉ ጊዜ ፖዚቲቭ ናቸው። የመጀመሪያው ቁጥር የሚመዘዘው ከኤክስ አክሲስ ነው፣ በዚህ መስመር ላይ ብቻ የሚወሰድ ቁጥር ሲሆን ሁለተኛ ላይ የምናገኘው ቁጥርም ደግሞ በተመሳሳይ መልኩ ፖዚቲቭ ነው የሚሆነው። እሱንም የሚመዘዘው ከዋይ አክሲስ ላይ ነው። ስለዚህ ከዚህኛው መስመር ላይ የሚወሰድ ቁጥርና ከዚህ ላይ የሚወሰድ ቁጥሮች ናቸው። ሁሉ ጊዜ ቁጥር በኦርደር ዲፔር ወይም በጥንድ ቁጥር በሚቀመጡበት ሰዓት የመጀመሪያዊቷን ቁጥር ኤክስ አክሲስ ነች፣ እቺኛይቷን ሁለተኛው ቁጥር ደግሞ ዋይ አክሲስ ወይም ቋሚ መስመር ላይ የሚገኝ ቁጥር ነው። ወደ ሩቤ 2 ስትመጡ ደግሞ ይሄኛው ሩቤ 2 ይባላል ወይም ደግሞ ኳድራንት 2 ብለን እንጠራዋለን። ይህ ኳድራንት 2 ብለን የምንጠራው ክፍል ወይም ደግሞ የካርቴሺያን ኮኦርዲኔት ፕሌን አንዱ አካል ማለት ነው። የመጀመሪያው ቅድም እንደነገርኳችሁ እዚህ አካባቢ ቁጥሮች ይሰየማሉ ወይም ኦርደር ዲፔር ይሰየማሉ፣ ቁጥሮች ይሰየማሉ። ለምሳሌ ኤ እንበለው፣ ከዛም በኋላ እዚህ ጋር ያለውን ቢ እንለዋለን። አሁን የመጀመሪያዊቷን ቁጥር ሁሉ ጊዜ ኤክስ አክሲስ ላይ ነው ካልኳችሁ፣ ወደዚህ ኤክስ አክሲስ ያሉ ቁጥሮች በሙሉ ኔጌቲቭ ነው የሚሆኑ። ስለዚህ ይሄኛው ኔጌቲቭ ይሆናል። እንዲሁም ደግሞ ወደ ላይ የሚገኙ ቁጥሮች ደግሞ እንደነገርኳችሁ ቅድም ፖዚቲቭ ቁጥሮች ናቸው። ስለዚህ የቢ ዋጋ ፖዚቲቭ ነው የሚሆነው። እሱንም በመልእክት ስናስቀምጠው ኔጌቲቭ እና ፖዚቲቭ ይሆናሉ ማለት ነው። ወደ ኳድራንት 3 ላይ ስትመጡ ደግሞ የምታገኙት ነገር ምን አለ? ይሄኛው ኳድራንት 3 ላይ የምናገኘው ቁጥር ማለት ነው። ሁሉ ጊዜ እዚህ አካባቢ የሚገኘው ቁጥር በሙሉ ኔጌቲቮች ናቸው። ስለዚህ እዚህ አካባቢ የሚገኘው ቁጥር ኔጌቲቭ ይሆናሉ። ለምሳሌ ምን አይነት ቁጥር ነው ካላችሁኝ፣ ለምሳሌ መጀመሪያ ቁጥር ኔጌቲቭ ኤ ኔጌቲቭ ቢ ናቸው። ስለዚህ ይሄኛው ቁጥር የሚመዘዘው ከየት ነው? ከኤክስ አክሲስ በዚህኛው አክሲስ ላይ የሚወሰድ ቁጥር ነው። ቢ ደግሞ የሚወሰደው ከዚህኛው አክሲስ ላይ የምንወስደው ቁጥር ነው። ስለዚህ እዚህ ጋር ኔጌቲቭ ናቸው፣ እነዚህንም ኔጌቲቭ ቁጥሮች ናቸው። ስለዚህ ኳድራንት 3 ላይ ሁሉንም ኤክስ አክሲስ እና ዋይ አክሲስ ላይ የምናገኛቸው ቁጥሮች በሙሉ ኔጌቲቮች ናቸው ማለት ነው፣ ኔጌቲቭ ቁጥሮች ናቸው ማለት ነው። ኳድራንት 4 ወይም ደግሞ የመጨረሻው ሩቤ 4 ላይ የሚገኘውን ቁጥር ሁልጊዜ የሚሰየሙት ኤ ኮማ ቢ ሆነው፣ ነገር ግን ይሄኛው ኤክስ አክሲስ ላይ የምናገኛት ቁጥር ኤክስ አክሲስ ማለት ይሄኛው ነው። ኤክስ አክሲስ ወደዚህ ማለት ነው። ኤክስ አክሲስ ላይ የሚገኘው ቁጥር ፖዚቲቭ ነው። ስለዚህ ይሄ ፖዚቲቭ ነው። ሁለተኛ ላይ የምናገኘው ደግሞ ኔጌቲቭ ነው የሚሆነው። ስለዚህ እዚህ ጋር የምንመለከተው ቢ ኔጌቲቭ ነው የሚሆነው ማለት ነው። ይሄ ኔጌቲቭ ቢ ነው የሚሆነው። ስለዚህ በዋይ አክሲስ ላይ ወርታችን የምታገኙት ቁጥር ኔጌቲቭ ነው የሚሆነው። ስለዚህ ከዚህ ቪዲዮ ላይ መልካም ነገር እንደምታገኙ ተስፋ አደርጋለሁ። ወደዛ ጥያቄ ከመሄድ በፊት ስለዚህኛው ኳድራንት መናገር ነበረብኝ። ስለዚህኛው ኳድራንት አውርቼላችኋለሁ ማለት ነው። ለምሳሌ ከዚህኛው ከኳድራንት 1 ወይም ደግሞ ሩቤ 1 ላይ ምን አይነት ቁጥሮች ነው የሚወሰዱት? ለምሳሌ እስኪ ቁጥር ወስደህ አሳየን ካላችሁኝ፣ ሁልጊዜ እዚህ አካባቢ ሊሆን የሚችለው ለምሳሌ እንዲያርጋችሁ ከኤክስ አክሲስ ላይ 2 ቁጥር ወሰዱ። ከዚህኛው ከኤክስ አክሲስ 2 ቁጥር ወሰዱ፣ ከዚህ ጋር አለችኝ። ከዋይ አክሲስ ደግሞ የፈለጋችሁትን ቁጥር ወሰዱ። ወደ ላይ ነው የሚሄደው፣ ወደ ታች አይወረድም። ይሄኛው ፓርት ስለሆነ 4 ቁጥር ወሰዱ። ስለዚህ 2 ቁጥር እዚህ ጋር ነው። ወደ ላይ ከፍ ትሉና እዚህ አካባቢ ነው ማለት ነው። ሁለቱም የሚገናኙት እዚህ አካባቢ ነው። ስለዚህ ኤክስ አክሲስ የተወሰደው ስንት ነው? 2 ነው የወሰድኩት። 2 ቁጥር ወሰድኩ። እንደገና ወደ ላይ ከፍ ብዬ ደግሞ ማን ያገኘሁት? ዋይ አክሲስ 4 ቁጥር ነው ያገኘሁት። ስለዚህ ኮማ 4 ነው የምትለው። ስለዚህ ይሄኛው ኦርደር ዲፔር ተብሎ ይጠራል፣ ይሄ ቁጥር ማለት ነው። ወይም ደግሞ ጥንድ ቁጥር፣ በአማርኛ ጥንድ ቁጥር ብለን የምንጠራው ነው ማለት ነው። ይህን ቪዲዮ እያያችሁ እናንተንም ተጨማሪ ሪፈረንስ ማንበብ ትችላላችሁ ማለት ነው። እጅግ በጣም ቀላል ነው። ወደ ተነሳንበት ዓላማ እንሄዳለን። ስለዚህ
ይሄ ነው የሚመስለው ማለት ነው። አሁን ወደ ዋና ሐሳቤ እንመለሳለን። እዚህ ጋር የምትመለከቱት y = 2x + 1 የምትሏን ሊኒየር ኢኩዌሽን ወይም ደግሞ መስመራዊ የእኩልነት አረፍተ ነገር እንዴት አድርገን ነው በዚህኛው ግራፍ ላይ የምናስቀምጠው? አስተውላችሁ ከሆነ ሁሉ ጊዜ ግራፎች x አክሲስ እንደዚህ ሆኑና ከዛ በዚህ በx አክሲስ እና በy አክሲስ ሊያልፍ የሚችል አንድ መስመር ሊኖር ይችላል። ያ መስመር ሊኒየር ኢኩዌሽን ነው። the graph of linear equation ብለን የምንጠራው። ስለዚህ ወይ ምን እንደዚህ ሊሆን ይችላል አሊያም እንደዚህ ሊያልፍ ይችላል ግራፉ ስለማይታወቅ ማለት ነው። ስለዚህ እንዴት አድርገን ነው እኛ የምናውቀው የሚለውን ደግሞ ለመስራት ግዴታ ይሄኛውን ግራፍ እንጠቀማለን ማለት ነው። ሳጥኑን እንሞላዋለን። እዚህ ጋር እንደምትመለከቱት ይህንን ጥያቄ በደንብ ይዩት። ይሄኛውን ጥያቄ በደንብ ይዩት። እሺ እዚህ ጋር የምትመለከቱት ምንድነው y = 2x + 1 የሚለው ለምሳሌ የx ዋጋ ኔጌቲቭ 1 ቢሆን እዚህ ጋር ኔጌቲቭ 1 ቢሆን የx ዋጋ ማለት ነው በዚህ bx ቦታ ኔጌቲቭ 1 አስገቡ። በዚህ bx ቦታ ኔጌቲቭ 1 አስገቡ። አሁን ምን እንደምታደርጉት ኔጌቲቭ 1 ሆነ ማለት y እኩል ይሆናል ኔጌቲቭ 1 ሲገባ 2 ሲባዛ 2 ታይምስ ኔጌቲቭ 1 + 1 ነው የሚሆነው። ከዛስ ሁለት ጊዜ ኔጌቲቭ 1 ማለት ኔጌቲቭ 2 ነው። ኔጌቲቭ 2 ላይ 1 ሲደምሩበት ነው ኔጌቲቭ 1 ነው የሚሆነው። አያችሁት እዚህ ጋር bx ቦታ ምንድነው ያስገባው? ኔጌቲቭ 1 ነው የሚያስገባው። ኔጌቲቭ 1 ስታስገቡ የy ዋጋ ስንት ሆነ ማለት ነው? ይሄ ማለት የy ዋጋ ነው። the value of y = -1 ነው የሚሆነው። ስለዚህ የy ዋጋ ኔጌቲቭ 1 ነው የሚሆነው ማለት ነው። እንደገና ደግሞ bx ቦታ 0 ቢገባስ? አሁን እየሰራን ያለው ልክ እንደዚህ መስመር ነው፣ የቁጥር መስመር ነው ወይም ደግሞ ነምበር ላይን ብለን የምንጠራው። ለምሳሌ እዚህ ጋር 0 ከሆነ እዚህ ጋር -1 ነው፣ እዚህ ጋር ደግሞ አንድ ቁጥር ነው የሚሆነው። ይሄኛው ነምበር ላይን ቢሆን ማለት ነው። ስለዚህ ኔጌቲቭ 1 ሲገባ bx ቦታ ኔጌቲቭ 1 ሲገባ bx ቦታ ኔጌቲቭ 1 ሲገባ y = ስንት ሆነ ማለት ነው? -1 ሆነ ማለት ነው። ስለዚህ በተመሳሳይ መልኩ ደግሞ ኦርደርድ ፔሩ ልክ እንደዚህኛው ቅድም እዚህ ጋር እንዳስቀመጥኩት ይሄን ቁጥር ለማስቀመጥ ከተፈለገ ምንድነው የምታደርጉት? bx ቦታ የገባው ቁጥር ስንት ነው? -1 ያ ማለት x መጀመሪያ ላይ -1 ይገባል። -1 ማለት ወደዚህ የለም፣ -1 እዚህ አካባቢ ነው። ስለዚህ -1 x አካባቢ እዚህ ነው። ቀጣይ ደግሞ x y -1 ሲገባ 1 ደግሞ ስለሆነ y ደግሞ -1 ሆነ ማለት ነው። እንዲህ አድርገን እናስቀምጣለን። በተመሳሳይ መልኩ ደግሞ ምን ታደርጋላችሁ? ይሄን bx ቦታ ስንት 0 ሲገባ ያ ማለት y = 2 * 0 + 1 እናደርጋለን። 0 + 1 which is equal to 1 ነው። ወይም ደግሞ የy ዋጋ ስንት ሆነ ማለት ነው? 1 ሆነ። ያ ማለት x ስንት ሆነ ማለት ነው? xን 0 ስንጠቀም y ደግሞ ስንት መጣ? 1 መጣ። ስለዚህ እዚህ ጋር ምንድነው የምታደርጉት? የy ዋጋ ስንት ነው የመጣው? 1 የy ዋጋ 1 ቁጥር መጣ። እዚህ ጋር ደግሞ በኦርደር ዲፒ ስናስቀምጠው xን ስንት ነበረ? 0 y ደግሞ ስንት መጣ? 1 መጣ ማለት ነው። እንዲህ አድርገን እናስቀምጣለን። በቀጣይ ደግሞ ማድረግ ምንድነው? የx ዋጋ እንደገና 1 ስናደርግ ያ ማለት እዚህ ጋር ያለው 1 ስናደርግ ማለት ነው። እስኪ ምን ኢኩዌሽን ነው የሚሰጠኝ? ገና ኢኩዌሽኑ is equal to 2 into የx ዋጋ ስንት ነው? 1 ነው። 1 ታስገባላችሁ እንደውም +1 ታደርጋላችሁ then which is equal to 2 + 1 is equal to 3 ነው የሚሆነው። ያ ማለት የy ዋጋ ስንት መጣ? y is equal to 3 ይመጣል። ስለዚህ እዚህ ጋር 3 ቁጥር እናስቀምጣለን። በኦርደር ዲፔር ደግሞ ስታስቀምጡት ይሄኛው በኦርደር ዲፔር ሲቀመጥ x ስንት ነው? 1 ነው። y ደግሞ ስንት ነው? 3 ነው። እሺ አሁን እኛ የምንፈልጋቸው የትኞቹ ናቸው? በጥንድ ቁጥር የተቀመጡት ማለት ነው። እነዚህ ጥንድ ቁጥር ላይ ያሉ ቁጥሮችን እናገናኛቸዋለን። እዚህ ጋር ወተን እናገናኛቸዋለን። ለምሳሌ በደንብ ይዩት። -1 እዚህ ጋር አይደል? የx ዋጋ -1 ማለት እዚህ አካባቢ ነው። እሺ እንደዚህ ዞሬ ላሳያችሁ። የx ዋጋ እቺን ከለር ባልጠቀማት እሺ እዚህ ጋር እንደምትመለከቱት የx ዋጋ ስንት ነው? -1 x -1 ማለት እዚህ አካባቢ ነው። ከዛም በኋላ yም -1 ነው። xም -1 እዚህ ጋር ነው፣ yም -1 እዚህ ጋር ነው። ስለዚህ ሁለቱም እዚህ አካባቢ ነው የሚገናኙት። ይሄ ወርታች ታሰምራላችሁ እዚህ ጋር ነው የሚገናኙት ማለት ነው። እዚህ ጋር ተገናኙ። እሺ ይሄኛውን ጨርሳችኋል። ቀጣይ ደግሞ x 0 ነው። x 0 ማለት እዚህ ጋር ለሁለቱም 0 0ዎች ናቸው። x 0 ከዛ ደግሞ y is equal to 1 ነው። እዚህ ጋር እንደምትመለከቱት y is equal to 1 ነው። y is equal to 1 ማለት እዚህ ጋር ነው። ስለዚህ እዚህ አካባቢ 1 ነጥብ አለ፣ እዚህ ጋር ደግሞ 1 ነጥብ አለ። እዚህ ጋር 1 ነጥብ ሁለቱም የተገናኙበት ቦታ እዚህ ጋር 1 ነጥብ አለ።
ከዛ የመጨረሻው ደግሞ ስንት ነው የሚሆነው y = x = 1 ነው x = 1 ማለት እዚህ ጋር ቢሆን እንደገና ደግሞ y = 3 ማለት እዚህ ጋር ወር ላይ ቀጥ ብላችሁ ትጡና እዚህ ጋር ማገናኘት ስለዚህ ስንት ነጥብ አገኛችሁ 3 ነጥብ አገኘን ማለት ነው ስለዚህ ምንድነው የምናገኘው አሁን ግራፉ ይሄኛው ግራፍ በትክክል በስለው ኖሮ ቀጥ ብሎ ነበር የሚመጣው ስለዚህ ጥያቄው ምንድነው y = 2x + 1 የሚለው ይሄኛው ሊኒየር ኢኩዌሽን በግራፍ ላይ ስኬች ታረጉት ይሄኛው መስመር ቀጥ አድርጎ ይቆርጥላችኋል እንደዚህ አድርጎ ቀጥ አድርጎ ይቆርጣል ማለት ነው ስለዚህ አሁን ይሄ ተንሻፏል ኦፍ ኮርስ እንደዚህ ቀጥ አድርጎ በመስመሮቹ ነው የሚያልፈው እንደዚህ ቀጥ ያለ መስመር ነው የሚሆነው ማለት ነው ስለዚህ ይሄኛው ማለት ምንድነው ማለት ነው y = 2x + 1 የሚባለው ሊኒየር ኢኩዌሽን ነው ስለዚህ እንደዚህ ያድርጋችሁ በቀላሉ ምን ማድረግ ትችላላችሁ ማለት ነው ሊኒየር ኢኩዌሽንን በቀላሉ በግራፍ ላይ ስኬች ወይም ደግሞ በግራፍ ላይ መሳል እንችላለን ማለት ነው ስለዚህ ለዛሬ የነበረን ቆይታችን ይሄን ነው የሚመስለው ማለት ነው በቀጣይ ደግሞ አዳዲስ የሆኑ ቪዲዮዎችን እንዲሁም ደግሞ ተማሪዎች በጣም ቻሌንጅ የሚያደርጓቸውን ቪዲዮዎችን ይዤላችሁ እቀርባለሁ ማለት ነው እኛ ደግሞ እየበረታን በጣም ጠንካራ ሆነን ወይም ደግሞ ተስፋ ሳንቆርጥ እንድንሄድ ከፈለጋችሁ ይህንን ቪዲዮ ሼር አድርጉት እንዲሁም ደግሞ እናንተም ሰብስክራይብ ብታደርጉ ቪዲዮ ለሁሉም ሰው ይደርሳል ላይክ አድርጉት ለሁሉም ተማሪ እንዲደርስ ማለት ነው በቀጣይ በሌላ ቪዲዮ እንገናኛለን እዚህ አካባቢ ሐሳብ አስተያየት ካላችሁ ጥያቄ ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ ስፔሻሊ ደግሞ 8ኛ ክፍል ለምትፈተኑ ተማሪዎች ለእናንተ በጣም ወሳኝ የሆኑ ወይም ከእናንተ ከፈተናችሁ ጋራ ተያያዥነት ያላችሁ ጥያቄዎችና ቲቶር እሰጣለሁ ማለት ነው በቀጣይ ቪዲዮ እንገናኝ አመሰግናለሁ